there. Subscribe to my channel. And also press this bell icon. ሰላም ውድና የተከበራችሁ ቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ። ባላችሁበት ሰላማችሁ ይብዛልኝ። ዛሬም እንደተለመደ በአዲስ ቪዲዮ ተመልሻለሁኝ። ዛሬ ይዤላችሁ የመጣሁት የዩቲዩብ ቻናላችን ፓስወርድ ከጠፋብን እንዴት አድርገን መቀየር እንችላለን፣ እንዲሁም ሃክ ከተደረግን ወይም ደግሞ ፓስወርዳችን ወደፊት ሊጠፋብን ይችላል ብለን ወይም ደግሞ መቀየር ስንፈልግ ምን አይነት ዘዴ ተጠቅመን የቻናላችን ፓስወርድ መቀየር እንችላለን። እንዳልኳችሁ የጠፋባችሁን ልጆች ካላችሁ ፓስወርዳችሁን በምን መልክ መቀየር እንደምትችሉ አሁን በሰፊ ያሳያችኋለሁኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ደወል ምልክቱን በመንካት ቤተሰብ ሁኑ። ቪዲዮ ይጠቅማል ብላችሁ ካሰባችሁ ለብዙዎች ሼር ማድረጋችሁን አትርሱ። አሁን ቀጥታ ወደ ጉዳያችን። እሺ እንግዲህ ቅድም ባልኳችሁ መሰረት ይሄን ቻናል ነው እኔ ፓስወርድ የጠፋብኝ ለምሳሌ አሁን እናንተ ለማሳየት ነው። ነገር ግን ይሄንን ዩቲዩብ ቻናል መግባት ፈለኩኝ። ሎጊን ሳደርግ ፓስወርድ ይጠይቀኛል። እኔ ደግሞ ፓስወርድ የለኝም። እሱን አሁን አሳያችኋለሁ ማለት ነው። በመጀመሪያ ወደ ጂሜል አፕሊኬሽን እንሄዳለን። ጂሜላችን እንከፍታለን። ጂሜል ከከፈትን በኋላ እዚህ ጋር ከላይ የፕሮፋይላችን አይከን ያለችበትን አንድ ጊዜ ክሊክ እናደርጋለን። ከዛ በመቀጠል ከሚመጡልን ኢሜሎች ውስጥ እኛ የምንፈልገው ወይም ደግሞ የቻናላችን ኢሜልን መርጥና እሱ ላይ ክሊክ እናረጋለን ማለት ነው። እዛ ላይ ካደረግን በኋላ እዚህ ጋር እንደምታዩት ማኔጅ ዩር ጉግል አካውንት የሚለውን ኦፕሽን አንድ ጊዜ ክሊክ አድርገን እንከፍታለን ማለት ነው። በመቀጠል ሎድ አድርጎ ይከፍትልናል። ከዛ በኋላ እንደዚህ ወደ ጎን በማድረግ እነዚህ ከሚመጡልን አማራጮች ውስጥ ማለት ነው እዚህ ጋር አራተኛ ላይ የምታገኙት ሴኩሪቲ የምትለዋን ሴቲንግ አንድ ጊዜ ክሊክ አድርገን እንከፍታለን ማለት ነው። በመቀጠል ይሄን አሁን ትንሽ ወደ ታች ዝቅ በማድረግ እንደዚህ ይዛችሁ ወደ ታች ዝቅ በማድረግ ማለት ነው የምናስተካክልበት ሴቲንግ ወይም ደግሞ ሳይን ኢንቱ ጉግል ፓስወርድ የሚል ኦፕሽን እዚህ ጋር ታገኙታላችሁ። እሱን አንድ ጊዜ ክሊክ እናደርጋለን ማለት ነው። እንደዚህ እንደምታዩት ልክ በዚህ መልክ ከመጣላችሁ ይሄን አሁን ሎጊን አድርጌያለሁ፣ ነገር ግን ፓስወርድ ስለማላውቀው እኔ ፓስወርድ ይጠይቀኛል። ይሄው ፓስወርዴን ሳስገባ እምቢ አለ። ከዚህ በፊት የማውቀውን ፓስወርድ ስሞክረው እምቢ አለኝ። ሶ እናንተም በዚህ መልክ ካስቸገራችሁ በዚህ ቻናል ላይ ወይም ደግሞ ፓስወርዳችሁ በዚህ መልክ እምቢ ካላችሁ በምን መልክ መቀየር ትችላላችሁ የሚለውን አሁን አሳያችኋለሁ። እዚህ ጋር ፎርጌት ፓስወርድ የምትሏን ኦፕሽን አንድ ጊዜ ክሊክ እናደርጋለን። ከዛ ልክ እንደዚህ ስመጣላችሁ ዩዝ ዩር ስክሪን ሎክ ነው የሚለው። ፓተርናችሁን ብቻ በመክፈት ቀጥታ እንዲያስገባችሁ ነው የሚጠይቃችሁ። ኮንቲኒው ብላችሁ መቀጠል ትችላላችሁ። ነገር ግን እናንተ በሌላ መንገድ ከፈለጋችሁ በሲኤምሲ ወይም ደግሞ በሜሴጅ እንዲሁም በኮል መልክ ኮድ እንዲደርሳችሁ ከፈለጋችሁ ትራይ አናዘር አዌይ የምትለውን ትነካላችሁ። እኔ ግን ኮንቲኒው ብዬ ከፍታለሁ ማለት ነው። ልክ እንደዚህ ኮንቲኒው ካልኩኝ ፓስወርድ ነው የሚጠይቀኝ። የስልኬ ፓስወርድ ከፍታለሁ። በመቀጠል ወደ የሚቀጥለው ኦፕሽን ይወስደኛል። ልክ እንደዚህ ከመጣልኝ በኋላ አሁን ክሬት ስትሮንግ ፓስወርድ እያለኝ ነው። ጠንካራ ፓስወርድ ፍጠርለት እያለኝ ነው ያለው። ጠንካራ የሚባሉ ፓስወርዶች ወይም ደግሞ ክሬት ማነው ስትሮንግ ፓስወርድ የሚባሉ ፓስወርዶች እንግዲህ በቀላሉ ሃክ የማይደረጉ ፓስወርዶች ሊሆን ይችላል። በተለይ ካራክተር በመጠቀም ልክ እዚህ ጋር ስክሪን ላይ እንደምታዩት ማለት ነው። ይህንን እንዲህ አይነት ካራክተር በመጠቀም ስትሮንግ የሆነ ፓስወርድ ለቻናላችን መስራት እንችላለን ማለት ነው። ነገር ግን መርሳት የለብንን ይሄን ፓስወርድ ስንከፍተው ማለት ነው። ይሄንን ሴፍ ታደርጉታላችሁ። ልክ በዚህ መልክ እንደዚህ አይነት ጠንካራ የሆነ ፓስወርድ እንፈጥርለታለን። ከዛ በኋላ በቀጥታ ወደ ዩቲዩብ ቻናላችን መግባት እንችላለን ማለት ነው። እኔ አሁን ፓስወርድ አስገብቻለሁ። ፓስወርድ ስታስገቡ እንዳልኳችሁ ቁጥር ብቻ መሆን የለበትም ወይም ደግሞ ፊደላት ብቻ መሆን የለበትም። ካራክተር ነው መጠቀም ያለባችሁ። ስትሮንግ ፓስወርድ የሚባለው እሱ ስለሆነ ለምሳሌ እኔ አሁን ስምና ቁጥር ተጠቅሜ አስገብቻለሁ ማለት ነው። በመቀጠል እዚህ ጋር ሴቭ ፓስወርድ የምትሏን ነው ክሊክ የማደርገው ማለት ነው። እሱን አልፌያለሁ። አሁን እዚህ ጋር ኒው ፓስወርድ እያለኝ ነው። ምን ማለት ነው?
ቅድም ያስገባነው ከዚህ በፊት የጠፋብንን ፎርጌት ያደረግንበት ስለሆነ ከፈለጋችሁ ራሱን ሴፍ ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ፓስወርድ ሌላ ፓስወርድ አሁን ቼንጅ ማድረግ ትችላላችሁ ማለት ነው። አሁን የራሳችሁ ቻናል ላይ ነው ያላችሁ፣ የራሳችሁ አካውንት ላይ ስለሆነ የፈለጋችሁትን የራሳችሁን ፓስወርድ ማስገባት ትችላላችሁ። ፓስወርዱን ካስገባን በኋላ ልክ በዚህ መልኩ ካስገባን በኋላ ቼንጅ ፓስወርድ የምትሏን እዚህ ጋር ታች እሷን አንድ ጊዜ ክሊክ እናደርጋለን ማለት ነው። እቺኛው ማለት ነው። ልክ በዚህ መልክ ቼንጅ ፓስወርድ ካልኩ ይሄው እንደምታዩት ዩር ፓስወርድ ዋስ ቼንጅድ እያለኝ ነው። ከላይ ፓስወርድ ቼንጅድ ሰክሰስፉሊ ብሎኛል ማለት ነው። በዚች 5 ደቂቃ ውስጥ ማለት ነው በጣም ፈጣን በሆነ መንገድ የቻናላችን ፓስወርድ ጠፍቶብን የነበረውን ፓስወርድ አግኝተን ቀጥታ ወደ ቻናላችን መግባት ችለናል ማለት ነው። ልክ እናንተም በዚህ መልክ አይታችሁ ቻናላችሁን ማስተካከል ትችላላችሁ። ኢሜይላችሁን ብቻ በመጠቀም ፓስወርዱን ቼንጅ ማድረግ ትችላላችሁ ማለት ነው። ይሄን ቪዲዮ ለጀማሪ ዩቲዩበሮች ባካችሁ ሼር አድርጉ። ምክንያቱም ብዙ ጥያቄዎች በውስጥ መስመር ይመጡ ነበር። በዛ ምክንያት ነው ይህን ቪዲዮ ያዘጋጀሁት። ለነዛ እንዲደርስ ለብዙ ሰው ሼር አድርጉት። ሌላ በዚህ ቻናል እንደምታወቀው እኔ ለጀማሪ ዩቲዩበሮች አዳዲስ የሚሆኑ ቪዲዮዎችን እለቃለሁ። እንዲሁም ጥያቄና መልስ የዩቲዩብ ቻናል ግምገማ ጥያቄና መልስ አለበት ማለት ነው። ጀማሪ ዩቲዩበሮች ትጠቀሙበታላችሁ። ይሄ ቻናል ገብታችሁ መመልከት ትችላላችሁ። ብዙ ቪዲዮዎች ሰርቼበታለሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቤተሰቦች ይህን ይመስል ነበር። እንደተማራችሁበት ተስፋ አድርጋለሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሁሌም እንደምላችሁ ሰላምና ጤና